this one. Sit away when you speak. Okay. እስኪ ሁላችሁም ገባ ገባ በሉ ሰው ይታየኛል እንግዲህ ዛሬ በጣም ኢምፖርታንት የሆነ በጣም እጅግ በጣም ስፔሻል ኬዝ የሆነ ወሳኝና አስተማማኝ የሆኑ መልእክቶች ከክቡር ፕሬዝዳንት ማሜ እንዲሁም የፍንፍኔው ባላደራ ታላቁና ብቸኛው እንዲሁም የሰባዊ መብት ተከራካሪው ማሜ መጥቷል ማለት ነው ዛሬ ሁለት መልእክቶች ነው እጅግ በጣም ኢምፖርታንት ወሳኝ ስለሆነ ነው እንጂ ከከብት ጋር ወርጄ ለማውራት እንዲሁም እኔ ሀገር ውስጥ ያለው ታጋይ ብቻ ሳይሆን የታጋዮች መሪ ነኝ ዌል ኤ ሽንታም ዮኒ ማኛ ዮነ ማስተላለፍለት መልእክት ስለላለ ነው በጣም ወሳኝ ስለሆነች ነው አርከፉኔ ከበጀምቶ ተጆለንከኛ ማሜ አለ ነገም ይኖራል ለወደፊቱም ይኖራል የማን ምሩቅ ይመስላል ማን ያሳደገኝ ይመስላል ማን እኔን ማለት ነው ማን ለዚህ ያበቃኝ ይመስላል አንተ ሽንታም ወንድ አገረድ ማለት ነው አንተ ወንድ ኮንክ እኔ ካንተ እኩል ሶሻል ሚዲያ ላይ እኩል ስናወራ ነበር ልብ በሉ ሶሻል ሚዲያ ላይ የምሰሩ ሰዎች ማለት ነው አቀናባሪዎች እንዲሁም ኤዲተሮች እንዳለ ይሄን ቪዲዮ እንትን ማለት ነው ይሄን ቪዲዮ አስተካክላችሁ አቀናብራችሁ ላኩለት በጣም ሼር አድርጉ ካንተውኩል ሶሻል ሚዲያ ላይ እንዲሁም ሶሻል ሚዲያ ለመጀመሪያ ጊዜ ሲመሰረት ወይ ደግሞ ሶሻል ሚዲያ ለመጀመሪያ ጊዜ ማለት ነው በላይቭ እንዲሁም ደግሞ ቪዲዮ ቀርተን በመንለቀሳት ቁጥር 1 እኔ ነኝ ቀደመኝ ማንንም አልነበረም ቀጥሎ ዮኒ ማኛ ነው ኦፍኮርስ እኔ ነኝ ተወጣሁ በጣም የሚገርመው ላንተ አዴፓ ነው ምን የሚባል ነው አዴፓ ምንድናቸው የሚባሉት እነዚህ አረበናታችሁ ንገሩኝ የአማራ ክልል አሁን ወከላልን የሚሉት እነ ባያለው ባለው ጅን ያለው ባለው ለንገር ዮኒማኛ ያንተ አለቆች ያንተ ንጉሶች እመነኝ ማሜን አንድ ሰንዝር አይቀርቡም አንድ ሰንዝር ወንድ ሆኖ እንደወንድ ከኔ ፊት ለፊት አይቆም ላንተ አለቃክ ነው ገባ ላንተ አለቃክ ነው ዶላር ነው የሚከፍል ብር ነው የሚሰጥ ምናምን አይደል እኔ ፊት ለፊት አንድ ሜትር አይቆም እመነኝ አንተ እንኳን ታሰሩ እንኳን ተፈረደባቸው እሰይ የሞት ፍርድ የምትለው ወነተም ጆዋር መሐመድ እሱ ላይ የሞት ፍርድም ሆነ ተው የሞት ፍርድ ወንድ የሆነ መስክር ፊት ለፊት ላይ ፌስ ለፌስ ቀብ ወጥቶ መስክሮበት አንድ እሱ ላይ የሞት ፍርድ ወይ ደሞ አንተ እንደምትለው ምናምን ነገር ከተፈረደበት ወነተም እኔ ያኔ ቀሚስ ለብሼ ኢትዮጵያ ላይ ቀሚስ ለብሼ ዞራለሁ እኔ አንዱ እኔ ማሜ አንድ ሌላ ዮኒ ማኛ አንተ ወንድ አይደለህ ወንድ ከሆንክ እስኪ እኔ ቤት ኢትዮጵያ መጥቼ አሳይቻለሁ ለምን ና ኢትዮጵያ እስኪ ወነተም አንተ ወንድ ነህ አንተ ወንድ አገረድ የወንድ አሰዳቢ ነህ እንዴ ኦሮሞዎች ተከፋፈሉ ቄሮ ለሁለት ተከፋፈለ ማን ነው ይሄ ናትናኤል ከበደ እንዳለ ተከፋይ ባንዳ ናቸው የአማራ ልጆች እኔ መመከራቸው አንድ ምክር አለ እዚህ ሀገር ላይ እንዳለ ተሳስረን አንድ ላይ ነው የታገልን ያለነው ለውጥ አልተመቸንም ኦፍ ኮርስ አልተመቸንም በቃ አልተመቸንም ስላልተመቸን ነው ተግባባ ስላልተመቸን ነው ሲመቸን እኮ በሚመቸን ሰዓት እኮ እኛ ዶክተር አብይ ፋራ ሆነ እንጂ ዶክተር አብይ ማን ሆነካ እንጂ ቢያቅ ኑሮ ሰው ከጫፍ እስከ ጫፍ ማለት ነው ተግባባ ከጫፍ እስከ ጫፍ ወጥቶ ሲደግፈው ብር ከፍሎን አይደለም ዛሬ ብር ተከፋች እንደ ናትናኤል ዘሃበሻ እንደውም ሹክሹክታ ዮኒ ማኛ ደሬ ዛሃረሩ እንዳለ ተከፋይ ባንዳ ናቸው ሙሉ ሊስቱ መረጃ ወለኝ ለአማራ አክቲቪስቶች የሚከፍላቸው ማለት ነው አክቲቪስት ማለት እንግዲህ ተሳዳቢ ናቸው አክቲቪስት አይደሉም የሚከፍላቸው ባዴን ነው የአማራ ክልል አስተዳደር ማለት ነው በጣም ሚገርም የሚያስቅ ሚገርማቸው ብር ራሱ ብር አይደለም ወደው አይደለም እኮ ወጥቶ የሚሳደቡት እስኪ ወንድ ከሆነ ማለት ነው ለምንድን ነው አሁን ኢትዮጵያ ከኢትዮጵያ ጋር የሚያያይዙት የሚፈልጉት አይነት ሰው አለ ኦሮሞን ደግሞ ለሁለት ለመክፈል የሚጫወቱት ደግሞ ጭንቅላት ጫወታ አለ ወንድሜ አንተ እኔ የምሰድበው ዶክተር አብይ አህመድ
አንተ የምታሞግሰው ዶክተር አብይ አህመድ በርግጠኝነት የምነግርህ ዶክተር አብይ አህመድ አንተ ከምትወደው ወዳለው ኢትዮጵያ አምባሳ አባዬ የምትለው ዶክተር አብይ አህመድ ከማመን እኔ ከምሰድበው ዶክተር አብይ አህመድ ከማመንና ከዮኒ ማኛ ምረጥ ቢባል በርግጠኝነት ነው የምነግርህ እኔን ነው የሚመርጠው። በርግጠኝነት ነው የምልህ። እኔም እንደፈለኩ ብሰድበው ዝቅ ማረጎ እንደፈለገ ብለው አንተ ግን እሱን እንድትሰድበው አልፈልግም። ሉክ ልዩነት አየክ ልዩነት እንደፈለኩ ነው የማለት መብት አለኝ። ዩ አር ማይ ፋሚሊ ዛሬ ተጣልተናል ቱሞሮ ኢዝ አናዘር ዴይ። የኔን የፖለቲካ አላፊዎች አባቶችን ሞዴሎችን አስሮብኛል። ኦፍ ኮርስ እኔና ዶክተር አብይ አህመድ የፖለቲካ ልዩነት አለን የሰማይና የምድር አይነት። ለምን እኛ ላይሰንስ ወስደን የምርጫ ከምርጫ ቦርድ ወረቀት ወስደን የተወዳደርን ያለነው አብይን ጥለን ቤተ መንግስት ለመግባት ነው። የአብይ አስተዳደርማ በሚመቸኝ ሰዓት አብይዬ ያልኩ ነበር። ዛሬ አልተመቸኝም ትቻለሁ። ግን አንተ ግን ተመችቶ ካደለም አብይን የደግፍክ ያለው ያንተን አይዲዮሎጂ ያንተን ሳይኮሎጂ ያንተን እንትን እሱ ላይ ለመጫን ነው። በማን አማካኝነት? በዳንኤል ክብረት አማካኝነት። ዳንኤል ክብረት ተገባክ? ዳንኤል ክብረት የአብይ ካልሲ አጣቢ ነው። አልሐምዱሊላህ ያም ደሞ ያስደስተኛል። ዳንኤል ክብረት ቤተ መንግስት ውስጥ መሆኑ ሳይሆን ዳንኤል ክብረት የአብይ ካልሲ አጣቢ በመሆኑ የኦሮሞን ካልሲ እያጠበ ነው። ልክ የኔን እያጠበ በመሆኑ ደግሞ ደስተኛ ነኝ። አም ቬሪ ሃፒ። ሉክ ፖለቲክ ሉክ ሳይኮሎጂ እኛ ነን። አንተ ወንድ አይደለህም፣ ወንድ አገረድ ነው። ወንድ ነህ። እኔ ወንድነቴን አገር ቤት ገብቼ ሳይቻለሁ። እስኪ አንተ ትኬት ቆርጥልሃለሁ። እስኪ አንተና አንተ ዮኒ ማኛ አንተ እውነትም ወንድ ነህ? ትኬት እኔ ቆርጥልሃለሁ አልኩ። እኔ የምለብሰውን ጫማ አንተ አሜሪካ ላይ ቁጭ ብለህ ትለብስ። ከጫማዬ ሶል በታች ነህ። ዛሬ ደግሞ ምንድን ነው ያለው በእናታችን ጠይበ ሀሰን ለማ መገርሳ ጠይበ ሀሰን ለማ መገርሳ አሁንም ማን ነው በእናትህ ምናምን እየጠራራ የኦሮሞ እንትኖች ከምርመራ ውስጥ ገቡ እንዲሆኑ ታገዱ። አንተ ነህ እንዴ የኦሮሞን ፖለቲካ እንትን የምትለው? ብአዴን የሚሰጥህን እየለቃቀመልህ በውስጥ የሚልክልህን አጀንዳ ለምን ስለዛ ማለት ነው መንገድ ዘርቶ ስለሚሰርቁት በግና አተር ሽንኩርት ክክ ዘይት ስለሚሰርቁት አጀንዳ ለምን እዛ አያስቆምም? እርስ በርስ እንደ ድመት የሚበላለው ባንዳ ከፋይክ ማለት ነው ለምን እነሱ የራሳቸውን አጀንዳ አይሰጡህም? ሽንታም ነህ ወንድ አይደለም። ገባ? ወንድ ከሆንክ ና ኢትዮጵያ፣ እኔ ትኬት እልክልሃለሁ። ሶሻል ሚዲያ እኛ ነን ስራ የምንሰራው፣ ዋጋ የምንከፍለውም እኛ ነን። መታሰርም ከሆነ መሞትም ከሆነ ኤቭሪቲንግ የፈለገ ነገር ማለት ነው እኛ ነን። እንዳንተ አይነት ሽንታም ማለት ነው እዛ ሶሻል ላይ ሚዲያ ላይ ቁጭ ብለህ እንዲሁኑ እንትለወጡ ጠይባ እንዲሁና ለማ ምን አባ ገባ በኦሮሞ ፖለቲካ ውስጥ ገብተህ የማጨማለቅ መብት ማን ሰጠ? የሚመለከተው እኛን ነው። በሚመቻ ሰዓት እኛ እንደግፋለን፣ አልተመቸንም እንቃወማለን፣ መብታችን ነው። ግን አንተ እንድትነካው እንድትቃወመው አንፈልግም። ለምን? የእኛ ነው እሱ፣ አንተን አይመለከትህም። ኔቨር ስትልፍ ነው ለአንተ እድል አንሰጠህም። ዩር አንደርስታንድ? አንተ የማሞገስም የመንቀፍም መብት የለም። ከቻልክ እንደ ዳንኤል ክብረት ካልሲውን እንደሚያጠብ መጥተህ እኔም ማሞገስ ምናምን እድል እንሰጣለን። እኛን የማሞገስ እኛን ከፍ ከፍ ማድረግ በቃ ጥሩ ናቸው። ግን እኛን ከፋፍለ አንዱን ጥሩ አንዱን መጥፎ አንዱን ከኛ አንዱን የኛ ምናምን እያልክ ኦሮሞ መካከል ገብተህ ፖለቲካን አታጨመልቅ። በቂ ዶክተሮች አሉ፣ በቂ አክቲቪስቶች አሉ፣ በቂ ምሁራን አሉ። ገባክ? ጀዋር መሐመድን የማስፈታት ስራው የኛ ነው። ኢትዮጵያ ላይ ሁኜ ነው እኮ የምነግርህ። እኔ ይሄን ማለት ነው። አንተ ሽንታ እንደ አንተ ለማኝ ሁኜ አይደለም። ደደብ። ስለዚህ ወንድ ከሆንክ አንተ ወንድ አይደለህም። ያንተን ወንድነት የምመሰክርልህ ይኸው የሶሻል ሚዲያ ህዝብ እንዳለ እየሳቀብን ሁሌ ሶሻል ሚዲያ ላይ እየወጣህ
አንዴ ኢሳማ በሻንት ሰድባለ፣ አንዴ ለማመገር ሳንት ሰድባለ፣ አንዴ ሽመልስ አብዲ ሳንት ሰድባለ፣ አንዴ ጆዋረንት ሰድባለ፣ አንዴ እንትናንት ሰድባለ። እየከፋፈልክ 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 አንዱን ከፍ አንዱን ዝቃል። የኛ ፖለቲካ መሃል ላይ ገብታችሁ የማጨማለቅ መብት ማሰጣችሁ እኛ እንድታሞግሱን እንጂ ገባክ? ለኦሮሞ አዝናችሁ መታችሁ ከፍም ዝቅም እያረጋችሁ ስላልሆነ አይመለከታችሁም። ገባክ? ለእናንተ እልክ ስንል ደግሞ እኛ ሁሉንም አንድ ላይ እንወዳለን። በጣም የሚገርም ነገር ደግሞ እንደውም እልክ ውስጥ እያስገባችሁ ነው። ስለዚህ እንደ ድመት ልጆቻቸውን የሚበሉ ልጆቻቸውን የሚበሉት እንደ ድመት ልጆቻቸውን የሚበሉት የአንተ አለቆች መሳቂያ፣ ኢትዮጵያ ላይ መሳቂያ፣ አንገት መድፊያ፣ ሶሻል ሚዲያ ላይ አንገት መድፊያ የሆኑትን የአንተን አስተዳደሮች ከነሱ እጥፍ ድርብ እኔ እበልጣቸዋለሁ ከአንተ አለቆች። አንተ ደረጃዬን ቦታ አይመደለም ልንገር ብዬ ነው። ወንድ ስላጣ ሶሻል ሚዲያ ላይ የሚነግር ምናምን የሆነ ነገር ስላጣ ነው የመጣው። ለአንተ ሽንታን ባንዳ ወንድ ከሆንክና እኔ ወንድ ስለሆንኩ ከአንተ እኩል ሶሻል ዲያስፖራ በሆነ ነው ያፍር ነበር። እኔ ለምን እዛ ሆኜ ከማውራት መጣው አገር ቤት መምጣት ብቻ አይደለም ላይሰንስ ሶ መውሰድ ብቻ አይደለም። ይህ የኔን ደረጃ ቀን በቀን እንደጨመረ ነው። እበልጣሃለሁ። አንተ ሶሻል ሚዲያ ላይ የፈለግከውን የመሻር የፈለግከውን ዝቅ ማድረግ፣ አርቲስቶቻችን ትሰድባለህ፣ እህቶቻችንን ትሰድባለህ፣ አንዱን ትሾማለህ፣ አንዱን ዝቅ ታደርጋለህ። ማነህ አንተ? አንተ ሽንታም ወንድ አገረድ፣ የሴት ልጅ ቆሻሻ።